ባሪየ ነው ብለው እንዳልከደ ይከብደኛል ዳክላ ማለት ነው እኔ ማን ብቻ ከሰማኔ ባላብት ያለማውት አንድ ነኝ ባየው አይደለም ምን አስቸኮለሽ አልገባኝ እኔ ኩቶ ላይ ገባኝ አሁን ለምሳሌ ሄደ ደብዳቤ ሊሰራዝ ይችላል ተስፋለሁ አዎ አንዴቶ ማት ባንክ ጋር ብዙ ጊዜ የሚያደራድረን የደብዳቤ ልውውጦች ይሉ ለምንድን ነው አንድ ጓደኛ ባንኩ ድረስ ሄዶ ይሄንን ብር ንክፈል ጋራንት ደብዳቤ ሰጠ ከመስዋዕት የሚሆን የሚገባኝ መስዋዕት ሆኛለሁ እዚህ ጋር ባንኩም እየወለደ ነው እንዳልካቸው እየጠፋ ነው እኔ ዛሬ አስገድደሽኝ አንቺ አስገድደሽኝ የመጣሁት እንጂ ወተት ፋብሪካ ጀግና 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 ብቻ ነው የሚተክለው ባንኩ ቢወስደውም እንዳልካቸው ካምባላ አለክስም ወደ ልጅነታችን እንጠው እንደምይ ኮሚዲያን እሸቱ ለኔ ትልቅ ማስተማሪያ ነው 8 ወር ይሄ ፕሮጀክት ባይወሰድ መልካም ነው ባይወሰድ እኛ ጦር ሜዳ ሆነን እየተዋጋንም በምን ታገኛለህ መከላከያ አጥተ ኮተቱን ታጠጣን ነበር እኔ ፈንጂ ላይ ተንከባልዬ ነው ፋብሪካውን እዚህ ጋር ደረስኩት አልባክንኩ ምን አልባት ይሄ ፕሮጀክት እኔ ሊያስተምረኝ መጥቶስ ከሆነ ፋብሪካችን አይዘጋም ፋብሪካችን ያሉት ፋብሪካ አላሉ እናቴ ቀን ቀንም ለልት የሚደው ላይ ፍልጂ አይዞ ከእንደገና ሰርተን እንነሳለን የባሏን ሀዘን ረስታ ስለኔ ነበር የምትጨነቀው አንዲት ማንኪያ ከፋብሪካዋን ሰጫለስዱ እኔ እንዳልካቸው ለማገዝ አይደለም እውነት ለመናገር ሀገርን ለማገዝ ይሄን ፋብሪካ ማትረፍ ባይቻልና ይሄ ፋብሪካ ወደ ተፈራው ነገር ቢወረስ ባርዬ ወድቆ አይነሳም ብለ ታስባለህ ይሄን ከባይን ጥያቄ መጠየቅ ፈልጋለሁ ዋው